كبراتنا كبران تملكاتو تشاتشين با عقروستنا كعقروشي هوناتشو بتلايو يميديا ماراجوش ين پروغرام يمتكتاتلو يمتملكاتوت يهيو تي في يبقال مسانادواتشين نو انقوان لولتشي عسراس الدستامة مهرت لغيتاتشين لمدهاني تاتشين لإيسوس كريستوس يلدت بقال بسلام عدن رساتشو زاري بقالون مكنيات بمادرك عندن قدا جير لاتشو كاربيالو የዛሬውን ግዳዬ በኢትዮጵያ ውስጥ በወንጌላውያን የወንጌል ታሪክ ውስጥ በተለይም በዝማሬ ብዙዎች ወደ ጌታ እንዲመጡ ብዙዎች እንዲታነጹ በጌታ ስር እንዲሰዱ እንዲጽናኑ እንዲማሩ እንዲወቀሱ የጌታን ምጻት እንዲያስቡ ከጌታ ጋር ያላቸው ህብረት እንዲጠነክር ቤተክርስቲያን እንድትሰፋ ወንጌል በኢትዮጵያ ምድር እንዲቀጣጥል ጉልህ አበርክቶ ካበረከቱ እግዚአብሔር ከተጠቀማቸው በህይወትና በአገልግሎት ምሳሌ ከመሆኑን አባቶች መካከል አንዱን ይሸላችሁ ቀርቤያለሁ። የዛሬውን ግዳዬ መጋቢ ታምራት ኃይሌ ይባላል። ግሪ ለሚዲያ ፍጆታ አንተ ያልኩ ቆይታ እናደርጋለን። ግዲ አብራችሁን ከኛ ጋር ቆዩ። እጅግ የተወደደ ጊዜ እንደሚኖረን ተስፋ አደርጋለሁ። መጋቢ ታምራት በህይወት ቲቪ ተመልካቾች ስም የገና በዓል መሰናዷችንን በሚመለከቱ እንዲሁም ደግሞ በተለያየ የሚዲያ ማራጭ ይህን ፕሮግራም በሚከታተሉ አድማጭ ተመልካቾች ስም ለዚህ መሰናዶ ፍቃደኛ ስለሆንክ በቅድሚያ አመሰግናለሁ። እግዚአብሔር ይባርክ፣ እግዚአብሔር ይስጥልኝ። እኔም በዚህ የብዙሃን መገናኛ አማራጭ ቅዱሳንን ሰላም እንድል እንግዲህ ያሳው ለውጥ እንድናደርግ እድል ስለሰጣችሁ እግዚአብሔር ይባርካችሁ። አመሰግናለሁ። ክብራን ተመልካቾቼ የገናን በዓል ወይም የጌታችንን የኢየሱስ ክርስቶስን የልደት በዓል ምክንያት በማድረግ ሁለት ጥቅሶችን እናንብብ። ሉቃስ ወንጌል ምዕራፍ 2 ከቁጥር 10 እና 11 ብቻን እንዲሁም ደግሞ ትንቢተ ኢሳይያስ ምዕራፍ 9 ከቁጥር 6ን ሁለቱን አንብበን ፕሮግራማችንን እንጀምራለን። እንደዚህ ይላል፣ መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች ነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። በጣም ደስ የሚል ነገር ነው። ለሕዝብ ሁሉ የሚሆን ታላቅ ደስታ፣ ደስታ ብቻ አይደለም ታላቅ ደስታ። ሰው በተለያየ ጊዜ በተለያየ ሁኔታ ውስጥ ይደሰታል። ይህ ዛሬ ቤታችን ሆነን በስራ ቦታ በተለያየ ሁኔታ ሆነን የምናከብረው ደስታ የደስታዎች ሁሉ አውራ ነው፣ ለሕዝብ ሁሉ የሚሆን ነው። ይህ የማይመለከተው የሕዝብ ክፍል የለም፣ ለሕዝብ ሁሉ የሚሆን ታላቅ ደስታ ነው። ደስታውም መድኃኒት የሆነ ጌታ የሆነ ክርስቶስ ተወልዶላችኋልና ይላል። በኃጢአት በዘላለም ሞት በዘላለም ፍርድ ለታመመ ለሰው ልጅ ሁሉ የሚሆን መድኃኒት ጌታ ክርስቶስ ተወልዶላችኋልና ይላል። በኢሳይያስ ምዕራፍ 9:6ም ላይ ሕፃን ተወልዶልናል ወንድ ልጅም ተሰጥቶናልና አለቅነት በጫንቃው ላይ ይሆናል ካለ በኋላ ስሙ ድንቅ መካር ይላል። በህይወት ውጣውረድ ውስጥ ፈተና ውስጥ መቅበዝበዝ ውስጥ ላለን ሁሉ የሚሆን ድንቅ መካር ኃያል አምላክ ይላል። የዘላለም አባት ይላል። የሰላም አለቃ ይላል። የተወለደው ድንቅ መካር ኃያል አምላክ የዘላለም አባት የሰላም አለቃ እንደሆነ ይነግራናል። እንግዲህ አባት ለምንሻ አባት ተገኝቶልናል። በተለያየ የሰላም እጦት የምንቸገር ለሀገራችን ለኢትዮጵያ የሰላም አለቃ የሆነው ክርስቶስ ተወልዶልናል። የተወለደውን ክርስቶስን
بعل سنة كبر بزي من فصل هون ياك بروت جبجاينو بزي هونن عند زماري كمجابي تامرات هاي ليجار كويتا نادر غالن بكتتا ودزماري وستاتشوال የተወደዳችሁ እና የተከበራችሁ መላ ኢትዮጵያ ህዝቦች በእያላችሁበት በአገር ቤትና ከአገር ውጪ እንደምን ሰነበታችሁ እንደምን አላችሁ ሁላችሁንም በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታዬን አቀርብላችኋለሁ በተጨማሪ ደግሞ ሰሞኑን የጌታችንና የመድኃኒታችንን የኢየሱስ ክርስቶስን በስጋው ደዚህ ምድር መምጣት ወይም ደግሞ ልደቱን የምናስብበትና የምናከብርበት ሰሞኑን እንደ መሆኑ መጠን ሁላችሁንም ለዚህ ለከበረው የጌታችን ለልደት መታሰቢያ በዓል በሰላም አደረሳችሁ በዓሉም የበረከት የእውነተኛ ደስታ በመድረናው ነገር ዙሪያ ብቻ ሳይሆን ይበልጣውን ደግሞ በዋናው የእግዚአብሔር ድንቅ ስራና ተአምራት ማለትም ጌታችን ኢየሱስ ክርስቶስን ከድንግል ወደዚህ ምድር አዳኝ አድርጎ በማምጣቱ ላይ አተኩረን ባሉን እንድናሳልፍ እግዚአብሔርን ያመሰግነን ወዳጅ ዘመድና ቤተሰብ ስጦታ መልዋወጣችን እንደተጠበቀ ሆኖ ተልቁ ስጦታ ራሱ ኢየሱስ ክርስቶስ ስለሆነ ለወዳጅ ዘመዶቻችን ለጎረቤቶቻችን ለሰላም አድረቦቻችን ይሄንን ጌታ ተልቁን ዋናውን ስጦታ ያካፈል ባሉን እንድናከብር ባሉም የበረከት የደስታ ጊዜ እንዲሆንልን እየተመኘው እግዚአብሔር አምላክ ሁላችሁንም ይባርክ ይላል የተወደዳችሁ የህይወት ቲቪ የበዓል መሰናዶ ተከታታዮች ከመጋቢ ታምራት ኃይሌ ጋር ቆይታ ያደረግን ንገኛለን ቀጣይ ጥያቄዎችን የማቀርብ ይሆናል አሁንም ቆይታችሁ ከኛ ጋር ይሁን መጋቢ ታምራት እስቲ እንደው ትንሽ ነገር ስላንተ በተለይ አዲሱ ትውልድ ወጣቱ ትውልድ ከሀገር ወጥተህ በመቆየትህ ምክንያት ስላንተ ቶሎ ቶሎ መስማት ባለመቻሉ አንዳንድ ቦታ ላይ ጥያቄዎች ይነሳሉ የህይወት ምስክርነቱን እንደገና የምንሰማበት እድል ቢኖር የሚል ያነሳሉና ዛሬ የዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት በዓል ምክንያት በማድረግ የህይወት ቲቪ እንግዳችን ልናደርግህ የፈቀድነው ከዚህ የተነሳ ነውና እንደው ከልጅነትህ ጊዜ እንጀምርና የት አከባቢ ተወለድክ ከምን አይነት ወላጆች ተወለድክ በልጅነት ምን አይነት ልጅ ነበርክ እንደው ወጣትነትህንም ጭምር በቅድሚያ እንደው ብታነሳልን ከሱ ብንጀምር እሺ የተወደዱ አድማጮች መላው ወንጌላውያን አማኞች በልዩ ልዩ መንገድ ትውልዴን አስተዳደጌን የህይወቴን ለውጥ
የአገልግሎት ቆይታዬን እና የመሳሰሉትን በልዩ ልዩ መንገድ እንደሰሙ አውቃለሁ። ትልቅ መጽሐፍም ተጽፏል በህይወቴ ታሪክ ዙሪያ ተጀምሮ በኋላ ግን የአገርና የቤተክርስቲያናት ታሪክ ወደ መሆን የተለወጠ መጽሐፍም አለ እዛ ላይ በሰፊው ታትቷል። ከዚህ ሌላ እንግዲህ በተለያዩ ምስክርነቶች በቪዲዮ እና በልዩ ልዩ መገናኛ ዘዴዎች ሲሰራጭ ቆየ ቢሆንም የእግዚአብሔር ሥራ አያረጅም እና መልሼ መናገር ይቻላል ማለት ነው። ለጌታ እግዚአብሔር አምላክ ክብር ለሚሰሙም መታነጽና በረከት ይሆናል ከሚል በመነሳት እና ልጅነቴ ያው በተደጋጋሚ እንደተገለጸው በደቡብ ኢትዮጵያ በአሁኑ የሀዲያ ዞን ሚሻ ወረዳ የሚባለው ድሮ ሞስቶ ይባላል በሀዲያ እና የጉራጌ ብሔረሰብ መገናኛ በሆነ አካባቢ ወይም የሁለቱ ህዝቦች ይሳፈሩበት መሃል ላይ ነው የተወለደ ቦታዬ። እንግዲህ ያው ልጅነቴ በጣም አሳዛኝ ነው። በአብዛኛው በሰይጣን የተቀማ የተበላ ልጅነት ታሪክ ነው ያለኝ። እንደ ተለመደው እንደ በልማድ እንደምናየው እንደ ልጆች የቡረቃ የፍንደቃ የሩጫ የጨዋታ እና የደስታ ጊዜ አላሳለፍኩም። በልጅነቴ ከተለከፍኩበት የውቃቢ ወይም የዛር መንፈስ ያው ቤተሰብ በዘር አረጋችን ውስጥ ስር የሰደደ እና በዚያ መንፈስ በልጅነቴ ከመለከፍ የተነሳ የልጅነቴ ብዬ ማስበው ጥሩ ትዝታ የለኝም። ያው በየቦታው እየጣለ እያሳደደ እያስጮኸ ለሊት ከመኝታ እያስነሳ ከቤት በጨለማ እያስወጣ የሚያበር መንፈስ ነበር የነበረብኝ እና ያው እንግዲህ ወደ 12 እድሜ ሲሆን ረጅም ነው ታሪኩ። በጣም ዝርዝር ነገሮችን እንዳልኩት ከመጽሐፎችም ከተለያዩ ሶርሶች ወይም ምንጮች ያው ማግኘት ይችላልላችሁ። ወደ 12 አመቴ ሲሆን ያው ይሄ ሰቆቃ ጊዜ የሚያበቃበት አጋጣሚ ተፈጠረ። እሱም በጣም የመረረኝ ሄዶ ሞትን ወደ መመኝበት አይነት አስከፊ ሁኔታ ላይ የደረስኩበት ጊዜ ነበር እና በዚህ አጋጣሚ ነው እንግዲህ ወደ እግዚአብሔር ቃል የሚነገርበት እግዚአብሔር የሚመለክበት ቦታ ቢሄድ መፍትሄ እንደማገኝ ያው ተቆማ አገኘው። ይሄን ተቆማ ይሰጠኝ ራሱ የዳነ ሰው አይደለም ግን ቀደም ሲል እንደዚህ አይነት ቦታዎችን የሚያዘወትር የነበረና ልምድ ነው ከት ያለው ከመሆኑ በመነጨ ብቻ ነው። ደሞ ሲያየኝ ብዙ ጊዜ ያዝንልኝ የነበረ ወጣት ልጅ ነው በኔው እድሜ ክልል ነበር እና ያው ተቆመኝ እዛ ሄድኩኝ። ያው ረጅሙን ለማሳጠር ካምልኮ መጨረሻ ላይ የሚያናገሩኝ ሰዎች ወደ ኋላ ቀሩ። ባምልኮ መካከል ቃሉም ሲናገር የሆነ ነገር የለም ግን ኋላ ላይ የሚያናገሩኝ ሰዎች ወደ ኋላ ቀረት ብለው ከየት እንደመጣው ለምን እንደመጣው ሲያናገሩኝ ያው ታሪኬን መዘርዘር ጀመርኩ። በዛ ታሪኬ ዝርዝር ንግግር መካከል ላይ ራሴን ሳትኩ እና ስነሳ ያው ሁሉም ነገር ተለውጦ ማለት ያው እንግዲህ በዛ ጊዜ 12 13 እድሜ ሊሆነኝ ይችላል ወይ 14 እና እስከዚያ እድሜ ድረስ ያው ያሰቃየኝ የነበረ መንፈስ ወጥቶ በጣም የደስታ መንፈስ ተሞልቼ በሳቅ በሐሴት መዝለል ጀመርኩ። እነዚያንም ያማክሩኝና ይጸልዩልኝ የነበሩ ሰዎችንም እየዘለልኩ ለመሳም ስሞክር ያው ያረጋጉኝ ነበር እና እንዲህ ሆኖ ያው ህይወቴ ከአንድ ሀዲድ ወጥቶ ወደ ሌላኛው ዛሬ ድረስ እየሄድኩበት ወዳለሁበት ሀዲድ ተቀየረ ማለት ነው። ሚገርም ነው። ብዙ አባቶች የቀድሞ
በወንጌል አገልግሎት ዋጋ የከፈሉ አባቶች እንግዲህ አንዳንዶቹ የሳይም ሚሲዮን ተጽኖም በአገራችን እንዳለ ይታያል ካራት ያክፍል በላይ እንዳይማሩ እንዲያገለግሉ የወንጌል ሰባኪ እንዲሆኑ የመገፋፋት አይነት ነገር ነበር ከዚህ የተነሳ ብዙ አባቶች አባባ ኬዳሞን ጨምሮ ብዙ በትምህርት የገፉ አልነበሩ ያንተ የትምህርት ህይወት እንዴት ነበር ሲስተም ሻጫውተን ያው ተወልጄ ቅድምስ ካልኩት እድሜ ድረስ ያደኩት ገጠር ነው በተለይ ደግሞ እኔ ተወልጄ ያደኩበት ቦታ ከገጠርም ገጠር ነው በጣም ጭልም ያለ ገጠር ነው ትምህርትም ሆነ የጤና የመሳሰሉት መሰረተ ልማቶች ያልተስፋፉበት አካባቢ ነው አሁንም ድረስ በልጅነቴ በጣም ልጅሆኜ ምናልባት የ 6 አመት ወይ 7 አመት እድሜ እገምታለሁ በዛ እድሜ ያለው የኔ ወላጅ አባት መደበኛ ትምህርት ቤት ሳይገቡ ራሳቸውን በማስተማር ማንበብና መጻፍ ይቻሉ ከተማ ለተወሰነ ጊዜ በጣሊያን ጊዜ አዲስ አበባ ከተማ የመኖር እድል እና ከጣሊያኖች ጋራ እንግዲህ ባሽከርነቱ መላላክ አይነት የነበሩበት ጊዜ ላይ ለዘመናዊ ትምህርትም ኤክስፖዠር አግኝተዋል እና ያን እድል በመጠቀም ከነበራቸው ጥማት የተነሳ የተቆራረጡ መሬት ላይ ወደቁ ወረቀቶችን በማንሳት መንገደኛውን በመጠየቅ ይሄ ፊደል ምንድነው የሚለው ይያሉ ያንን የተሰጣቸው ምልክት ቀኑን ሁሉ እየደጋገሙ ይያሉ እንዲህ ይያሉ የፊደል ዘሮችን እንደጨረሱ ከዚያም ማንበብ መጻፍ ከዚያም እንግዲህ ወደ ያው የአገር ንጻነት ሲከበርና አገር ሲረጋጋ አንዴም ከተማ አንዴም ገጠር ይያሉ መመላለስ ነበር ህይወታቸው እና በአባቴም ላይ ነበር የትምህርትና የቀለም ጥማት ረሃብ መጣብኝ አሁን ቀይ ተፈወሰ አይምሮ ነው በቃ ይሄ ሞትና በቃ የተስፋ መቁረጥ መሳሰለ ነገር አሁን ያው ጌታ አስለቀቆኛል ስለዚህ በጣም ህይወቴ ብሩህ ነው መማር አለብኝ ብዬ በቃ ቆርጬ ተነሳሁ ከዛ በኋላ ወቅቱ አጋጣሚ ሆኖ የትምህርት ቤት መከፈቻ መስከረም አጋማሽ አካባቢ ጊዜ ነበርና በየአካባቢው ያው መዝገባ አዲስ ገቢም ተመላሽም የመዝገባ ጊዜ ነው መጀመሪያ ወደ አምልኮ ቦታ የወሰደኝ ልጅ የወሰደኝ ጓደኛዬ ወይም እኔ የእድሜ እኩያ አልኳችሁ ጋራ ስንሄድ አንድ ትምህርት ቤት አዘውትረን ነበር በስተ ቀኝ በኩል መንገድ ላይ እና ያ ትምህርት ቤት ተዛለኝ ሌሎች ትምህርት ቤቶችን አላቃቸውም ያ ትምህርት ቤት ተዛለኝ ቀጥታ ተነስቼ ስሄድ ደግሞ አጋጣሚ ሆኖ የመዝገባ ቀን ነው እና ሰው ተሰልፈዋል ወላጆችም ልጆችም እዛ ሰልፍ መካከል ዘዋልኩ ከዛ የእንት ያልን የኔ ተራ ደረሰ ስሜን ተጠየቅኩ ስሜን ተናገርኩ ስሜን ስናገር እንግዲህ ስሜ ታምራት ነው ቀጥሎ ኃይሌ ነው ቀጥሎ ወሼቦ ነው የሶስተኛው ወይም ያቴ ስም ማለት ነው ግን ወሼቦ የከተማ ልጆች ወዛ ባደኩበት የአዲስ አበባ እና መንደሮች ውስጥ ያሉ ልጆች እንደ ባጋጣሚ ያቴ ስም ሲሰሙ ይሳለቃሉ ወሼቦ ምናምን ይያሉና አሁን ይሄ መሸማቀቅ እንዲቀጥል ስላልፈለኩ ስሜን የራሴን ያባቴን ከተናገርኩ በኋላ እዛው ፈጠርኩ ሌላ አያት አለማየሁ የሚል እና በዚህ ያያት ስም እስከ ሃይ ስኩል መጨረሻ እስከ ተግባረ ድረስ ሄጄ በኋላ ነው እንደገና በጋዜጣ ሳውጄ ምን ብዬ ወደ ትክክለኛው ያያቴ ስም የተመለሰውና ከዛ ስሜን ከናቴ ተናገርኩ ስንተኛ ክፍል ነው ስባል አምስተኛ አልኩ አምስተኛ ለምን አልክ ቢባል ቶሎ ትምህርት ጨርሼ ስራ ይዤ ራሴን መምራት ማስተዳደር ምናምን እንፈልገው መማሩ አንድ ነገር ሆኖ ግን ደሞ ቶሎ መጨረስ ፈልጋለሁና ስለዚህ አሁን እድሜ ሞስት ላይክሊ 15 14 ዘአካባቢ ይሆናል የኔ ገምታ ታምናል ከእድሜ አንጻር ትክክል ነው ግን ችግሩ መረጃ የለኝምና አምስተኛ ክፍል ካለ በኋላ እኔ በዛም ያልቀ መስሎኛል በኋላ ለካስከባት ጥያቄ ያለ ሪፖርት ካርድ ወይም ሰርቲፊኬት
سيلاني بقى يعني ملون بتاعم تشجرك كذابو هلا يلني مالك يهتني تماركو قطرني تماركوت النماس متات تشلال لا تشلم بفتني هنا ما بازات ويقطر لي هون تشلال ويهون غير تصاف لي هون تشلال نو يني انغدي كذاچي ك يا فيدل قطرا اسك خمسنيا كفيل محل يالون يتمت يدت علاقو سلازي ميمسلني ني صاف انبب قطر ابازا قنس منامن ميبال ايدت سلامسلني انا بطام كونفيدنس كن نبرين براسي بوالا اي بسو ايهون بوركت نو منامن نا ياله بتقى بطام يقطا جمر بوالا سو كوالا تسلفوال بوالا قطاونو طام سيا بزابين هيجي نطلبيا ما انتن موچ ابر لاي غرغدا تدغفي اندقومك عند سو فتن فتن بلو يمطا تلك سو نو اندياي بيي قنا بيي بازنفيت سايو اسوم بقى تكور بلو ايني نمن نو سيلين አልመዘገበም ማለኝ አልኩት ለምን ነው ስንተኛ ክፍል ነው አምስተኛ ክፍል ከዛ ጄን ጎተት አርጎ ሄዶ ያኔ ጓድ ጓድ ይባላል ያብዮቶ ዘመን መጀመሪያ ነው 68 ዓመተ ምህረት እና ጓድ ምን ነው ሞላ እንዴ አምስተኛ ክፍል አይ አይደለም መረጃ የለው እንዴ የለህም እንዴ ብሎ ይሄኛው ሁለተኛው ሰው መልሶ ሲጠይቀኝ ያኔ እንደገና መልሼ ነው የለኝም አልኩት ምን ነው እኔ ገጠር ነኝ ተማርኩት ማስመጣት አትችልም አልችልም ኤውል አሁን بنመዘግበህ እንኳን ቢቀጥለው አመት 6ኛ ክፍል ሚኒስትሪ ቢባል ፈተና አለ በህራይ ፈተና አለ ያን ፈተና ለመፈተን ከአራት ወደ 5 እና ከ5 ወደ 4 ወደ 6 ያለፍክበት ሪፖርት ካርድ ያስፈልጋል ስለዚህ አይ አሁን ምን እንደምለው ሱሩም ሰውዬ ጨምሮ እንደምለው ፈተኑኝ ነው ማለት ፈተኑኝ እና የንቱኑን ይሄን ህጋዊ ሂደቱን ትቼ ፈተኑኝ ነው ማለት በኋላ ሰውዬው በቃ በጣም ልቡ ተነካ አንተ ይሄ ሰውዬ ይሄ ልጅ ትምህርት ይፈልጋል በቃ ዝም ብለ መዝግበው አረ እንዴት ይሆናል መዝግበው ባክ በጣም ትምህርት ጥማት አለው ማለት ነው በቃ ይሞክር እድሉን ይሞክር መዝግበው በኋላ ቀደም ባልኩህ ሶስት ስሞች ተመዘገብኩ ሁለት ብር አምጣልኝ መመዝገቢያ ለካስ ሱማ ለየለኝ ምን ሁለት ብር ሲለኝ የለኝ ማልኩት አሁንም እንደ ፈጥጥ ብሎ አየኝ ይሄ ትምርት ቤት የግል ትምርት ቤት መሆኑን ታቃለህ አለኝ አላውቅም ማልኩት ይከፈላል እኮ አለኝ እኔ አላውቅም እና ክፍያ ደግሞ የመጀመሪያ አሁን ነው የሚከፈለው አለ የለኝም ያኛው ሰው እየቆመዋል መዝጋቢውም ወንበር ላይ እንደተቀመጠ ነው ሁለቱም ተያዩ እና የከበር ላይ ዞኝ የገባው በጣም ኮምፓሽኔት ነበር በቃ በጣም በረህራሄ በቃ በምን ልርዳው ማረት ወለድ የጀመረ አይነት ይመስላል ከዛ በኋላ መቼ ማምጣት ይችላል አለኝ ትምርት ቤት ሲከፈታ መጣለሁ አልኩ እዛ ወዘገበኝ የሚከፈትበትን ቀን ነገረኝ ከዛ የሚያስፈልጉ መመዝገቢያ የተባለውን 2 ብር የመጀመሪያው ወር ክፍያ 5 ብር በክፍል ቁጥር ነው የሚከፈለው አንድ ብር ደሞ ለመታወቂያ በደምሩ ስንት ይሆናል 8 ብር ይሆናል እና እሱ ሊዘና ደብተር ምናምን ቁሳቁሶችን ሁሉ ነገረኝ እዛ ግማሽ ደስታ ግማሽ ሀዘን ይወጣው ከታም ቸርም ከፍለው ገንዘብ ያኔ ጫማ ነው የምጠርገው ከዛ ያኔ እንግዲህ ያለኝ ገቢ ያው ጫማ ጠርጋለሁ ሱም ሲገኝ ነው በጣም ትንሽ ናት ሳንቲሟ አውቶቡስና ታክሲ መቆሚያ አካባቢ ተሳፋሪዎች ሲወርዱ ቃካላቸው ልሸከምላለሁ ሷም ትንሽ ናት አንዳንዴም ባንድ ዳቦ 24 ሰዓት እንቆይበት ነው አይባል አሁን እንዳልኩ ነው ተከፈ ተሸክመ ሄጂ ሳንቲም ሳይሆን የሆነ ዳቦ በሻይ ሰጠውኝ አው ሰጠውኝ መለሰበት ጊዜ አለ በተረፈ ብሮሽ ምናምን እንደዚህ ምናምን ካርከ ደግሞ 5 ሳንቲም አንዳንዴም ትላንት የጠረክለት ሰው ዛሬ በነጻ ብሮሽ ታረግለታል እና አንዳንድ ቪዲዮዎች ወይ መጻፉም ላይ ያለ አንድ ታሪክ አለ ከዚሁ ጋር የተያዘ
ወደ ቤተ ክርስቲያን እንዲሄድ የመጨረሻ የተስፋ መቁረጥ ደመና ውስጥ ገብቼ ተገፋሁበት ቀንኮ ከዚሁ ጋር ተያዘን እና ሜዳ ላይ ዘማዘውትር በከታ አካባቢ ሜዳ ላይ የሆነ ጭቃማ ሜዳ ላይ የአካባቢ ልጆች ኳስ ይጫወታሉና ሲጫወቱ ቆይተው አንዱ ወጣት ረፍት መሆኑ ነው ቆም ሲያደርጉ መጣ የሮጠኔ ዳር ላይ ሜዳው ዳር ላይ በሊስትሮ ጫማ ላይ ቁጭ እንትን ምንድነው ሳጥኔ ላይ ቁጭ ብያለሁ ና ሊስትሮ ትረግ ሰጠኝ የወታደር ጫማ ደም ዚህ ሚደርስ ሄዶ ወታደር እሱን ከላይ ጀምሮ እስከ ታች ድረስ ውስጡን ሳይቀር ያስጠረገኝ መርገጭ እና ያን ሁሉ ጭቃ ጥቤ እኔ ሚስትሮ ሳጭ ነበር ፓስተር አባክ I'm going to go to the house. ለሱ አላማ የሚጠቀሙበት አይደልና እንደዛ ሆኖ መጥቶ ያን ሁሉ ጠርጌ ያለ ጂንሱን ሳይቀር በስፖንጅ እንትን አርጌ መጨረሻው 5 ሳንቲም ሰጠኝ። ምን ነው 5 ሳንቲም አልኩት። አነሰሽ እንዴ? ዲያው ልጨምርልሽ? አዎ። ጭማሪው ምን ሆነ? ጥፊ። አንድ ጥፊ ነው እንዴ? ሁለት ጉንጮዬን ያገላበጠ ብቻ እንዴት ባለ ቴክኒክ እንደመጣኝ እኔ እስካሁን ይገርመኛል። ጭው አርጎኝ እየሳቀ ወደ ሜዳው ሄደ። ተመልሶ እኮ ያንን ወታደር ጫማ መልሶ ጭቃል ይረግጥበት ነው። ፐርፐዙ እኔን መጥቶ አስጠርቆ መጥቶኝ መሄድ ነው አላማ እንጂ ጫማውን ማጸዳት አይደለም። ምክንያቱም ተመልሶ እዛው ጭቃ ውስጥ ነው የገባው። ኤኒዌይ ያቺ 5 ሳንቲም እና ጥፊናት መጨረሻ ተስፋ አስቆርጣኝ። እኔ ለምንድን ነው የተፈጠርኩት? ለምንድን ነው ያገኘ ሁሉም ይመታኝ? ለምንድን ነው ከብቱ በገጠር ያለው ሰላማዊ የሚባል ላም ሁሉ ነው የሚጮህ እኔ ጋ ሲደርስ? እና ለምን ተፈጠርኩ? እንዲህ ለመሆን ለምን ተፈጠርኩ የሚል ጥያቄ እና ያለቀስኩ ያለ ነው ወደ ቤተክርስቲያን የሚል ለመጀመሪያ ጊዜ ቤተክርስቲያንም ሲባል ያው ነባሩ የኦርቶዶክስ ቤተክርስቲያን እንጂ ኔዮንጌላን አማኞች የሚባሉ በመድር ላይ መኖራቸውንም አላቀም። በዛ ሁኔታ ነው እንግዲህ ወደዛች ወደ ተባለው ጸሎት ቤት ሄድኩት። የህይወቴም ታሪክ የተቀየረው ቀደም ባልኩት በተቃቀስኩት ምክንያት እዛ ማዘወትረው ቤት ማድርበት ቤት ሰዎችም ገንዘብ በየማንሳት አልቻልኩም። የራሴንም ለማጠራቀም ሞክር አልተሳካም። ቀኑ ደሞ እንዳልፍ ፈራው። አልፎ ኢቭን ፍራንካ ግንጭ እንኳን ቢሄድ ቀኑ አልፎዋል ለተመለስ እንዳልባል ብዬ በቀኑ ሄድኩ እና በተባልኩበት ቀን ቆጥሬ በቃ ስንት ቀን እንደቀረ ያንዳንዱ ቀን ሲነጋ ይሄን ያልቀረ ይያልኩ በጉጉት ነበር መጠብቀውና የለተለት ሄድኩ። ጠዋት ሄድኩ ቀጥ ብዬ ተመዘገብኩበት ክፍል ሄድኩ። እጄ አለኝ እና ስም ማን ነው? ታምራት ኃይሌ እንደዚህ ያለና አገኘ። አምስተኛ ክፍል ላይ ተመዘገብኩት። ርክ ብሎ ከወንበሩ ወደ በራፉ ጋር ሄዶ አምስተኛ ክፍል ጻጥግ ላይ ይታያል አለኝ። አሁን አልኩት ሂድግ ባለ ከዛ ሄድኩ። ስገባ ተማሪዎች ሙሉ አይደለም ትልቅ ክፍል ነው አንድ ያህል ገብተው ቁጭ ብለዋል። ያው እኔ በድሜ ልክ ስላልሆነ በድሜ ያንሱኛል ልጆቹ እና የአዲስ አበባ ልጅ ደግሞ በዛ ድሜ ያው በጨርቅ ኳስ ውሃ ነክሮ መንገደኛ የሚመታ ጭቃውን አዳልጦ መንገደኛ ተንሸራቶ እንዲወድቅ የሚያደርግ የሆነ ነገር አለባበስ ይሁን አካሄድ ይሁን ምናምን ነገር እንትን ይያረገ መንገደኛውን አላፊ አግዳሚውን ያው እንግዲህ ሚያረገውን ታቃላችሁ። አሁን ደጁ ጋር ስቆም አለባበሴ ያው ዝም ብሎ ጎስቆል ያለ ነው። ከዛ
كفيت كهونك كفيت كتكمت كوبك أني نسيه وليولو نبيه ده من بيجي وده على هجية قل قد تدق في عقدامي نومبرو تدق في كتشالك وعلى تكمتش مالك الرلي تما يا ولو اللي جبكا يا ولد شو إنك أقرأ لودا موزي من دنو تماريناو استماريناو بس تاتي متانو ويس من دنو مينو دسكشنو بمسلي ثم على كويتو استماري متا استماري سمتا هلوم بكا تستكاكلو كتشالن يا من نساتي اللنو كتشالن وعلى استماريو ياو عدس يمجمالي كنسل هنا ما نمتا ما نكرر لما رقاقت سمتارا ينين سمتارا بيتالك كذا وحالا عندما تاوك بك مقلة جاوشن ستا راسونا استواوك من عالة مرتون قطالة حساب استمارينا بوالا دقمو منونو تغني كفلو حالا في منونو تغني ما انو سويو دقمو ازاي مزقباوكن جيني زوغبتو مزقباو بلو انسيستيا ترقو سوي سولو حساب استمارينا ويكفلو حالا فينا بدي هنا نقر ريونا عينة تسسل لفترنا النامولو بيريدون نصفوه اللينجن من يجن عيني بتاتوچو لاي ببلاك بوردو لاي بسو فيت لاي بسو عف لاي قولي نقر اي ايه جورو اي انجا متو جورو ويمسون نتيهولو جورو اي هولي مسلينجن قولونم نقر نمساماو قولونم نقر نبانكرو مكتارتنو ولكن يقولون ان الناس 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 يقولون أنا ممهر كوش ولا لزا بوالا هيركوين لمن دبر ماتصفو أي علي أسكم دبتر من الغزهو لمن الغزهم ألتما تشينيم يا الله كنيو دي كفل هال كفل ياو دي سمت بيتون على هال كفلكم دي ما أنو يلاك هلمونو تمار بلو ما أنو ما الله كنيو أنا دي سمتا بكا ممار سلام فدك مات تبرت بيتو يكفل بتالكو بيورو انجدي هي علاك ياو كذا اذا كفلي نبرو ممهران بنا شاي مياستناغدو كله بكا بهازن بدنغاطي هونو كلهم في فيتنا يتر تياكيون قتل نان ديت نو متمارو ما كيت ني متاهو لمونو ييت ني تماركو مجمري اندغنا ياكي باينت باينتو قربلني يانونو نو ملسو ياتشي يغماي ساعات هون يرافت ساعات علقچ سي دوول 11 ساعات ازي بوتا نغناي بلوي بوتا هيدالي يقرو ساعاتوچ يعني نو سنادر قوالن عصر عند ساعت عند تبالو تمرتو سيالك متاو طبقوت تغنانيان كوينيالا ميسارون سرارا منالا نالي كفيت يكدام كوالا يتكتلك تقوازن عندي هل قدي كغوفا كميبال بزوصو سلمياكو سفري تنسان يتيدن بقلو بيت بكلوبيت ب دروطرار لانچا انا ميبال اكوابي ያለ እዛ درس بغرا قرارتن هيدن ከዛ ሚሆነ ሸለቋማ ቦታ እንደሆነ ትዝ ይለኛል ገባን ከዛ ይቆርቆሮ በር ከፈት አርጎ ገባ ቤቱን አንኳኳ ገባ ሲገቡ ሴቶች ናቸው ለካስናትና ህቶች ናቸው ያሉት ያገባ ሰው አይደለም ከዛ አስተዋወቀኝ ተማሪ ነው ምናምን አለ ምግብ አምጣው አለ يبلاوتن تكوس انجران نشرو عرساو منالباتن بزاملكو بطريق قرب مغب مولو انجرا سبالا يمجم مريسا يهونا يكر عرساو انديت اندبلاهو تنديت بكا انديت دسن دالين عرساو
አንድ ረጅም ፌስታል ሙሉ የተጠቀጠቀ ልብስ አልባሳት እና አይኖቹ ቀንባ ያቆረዛሉ። በጣም የሐዘን ፊት ነው የማይበት፣ የረህራህ ፊት ነው የማይበት። አይዞ ሁላችንም ተቸግረን የተማርነው እና ምንም አትሆንም አይዞ እረዳሃለሁ። ይሄንን ልክ እንዳልሆነ አቃለሁ። በጀም ቢሆን እየሰፋ እያሳጠርክ ልበስ አይዞ ነገ እንገናኝ አለኝ። ተለስቼያን ፌስታሌን ተሸክሜ ኤርኮኝ በማግስቱ ትምህርት ቤቴ ስመጣ ሙሉ የትምህርት መሳሪያ ደብተሩን ሁሉንም እርሳሶቹን እስክሪብቶ ሙሉን አሟልቶ መጽሐፎቹን ጭምር ቴክስት ቡኮችን ጭምር ማለት ነው የአምስተኛ ክፍል አሟልቶ ሰጠኝ። እዛ የትምህርት ቤቱን የወር ክፍያዋንም የተጠየቁ ክፍያዎችን ሁሉ ከፍለዋል። ሚጠይቀኝ የለም ከፍለሃል ወይ ብሎ ወይ እናና ክፍል የሚለኝ ሚጠይቀኝ የለም። ወር አለፈ፣ ሁለት ወር አለፈ፣ እኔ ትምህርቴን ቀጠልኩ። ማን ደብ ይከፍለው አላውቅም። ለካስ እሱ በቃ በስነ ስርዓት አንኦፊሻሊ አዳፕት አድርጎኛል። ማለት ምንም አይነት ንግግር ሳይኖር በቃ ይሄ ልጅ ላስተምረው ብሎ በቃ እና በቃ አስተማረኝ። ያን ሙሉ አመት በወር ደሞዙ ጊዜ ተጨማሪ ለኪስ ሻይ መጠጫ እየሰጠኝ ክፍያውን እየከፈለ መሳሪያዎቹን እያሟላ አስተማረኝ። ያ ብቻ አይደለም፣ በቃ በጣም ዲሰንት ተማሪ ነኝ። በጣም ተጋ አይነት ራሴን ለመለወጥ የምታገል ጨዋ ተማሪ መሆኔ በቃ በትምህርት ቤቱ ታወቀ። የስፖርት ኮሚቴ አባል ነኝ። የምናምን ክበብ፣ የተማሪ ክበብ፣ ማአት ክበቦች አሉ። የሌለሁበት የለም፣ ሁሉም ጋር ነው ስሜ የሚጠራው። ግን አንዲት አመት ናት እዛች አመት ውስጥ ማለት ነው። እና እንደዚህ ሆኖ በአመቱ መጨረሻ ከአምስተኛ ክፍል ማለት ነው አንደኛ ወጥቼ አንድ የሆነ ዳይሌክቲካል ማቴሪያሊዝም የነ ዳርዊን መጽሐፍ ተሸልሜ ስሸለም ደግሞ በጣም ከዚህ ግቢ ሁለት እጥፍ የሚሆን የወላጅ ስብሰባ የመሸኛ ቀን ተብሎ እዚያ ሁሉ ህዝብ ፊት እጄን ይዞ መድረክ ላይ አውጥቶ በቃ በሁሉም ነገር በቃ ያ ምሳሌ ለኛ ለመምህራኑ ሳይቀር ምናም ብሎ አሞካችቶ ምን ብሎ በህዝብ ፊት አስጨብጭቦ ምን ብሎ ያን ሽልማቴን ሰጥቶኝ በዚህ ሁኔታ አምስተኛ ክፍል በአንደኝነት አጠናቅቄ ጨረስኩኝ። በጥቂት ቀን ውስጥ ተመለስኩ ሄድኩ። በነገራችን ላይ ይሄ መምህር ደግሞ በአመቱ የዚህ የፖለቲካ አንጃዎች ግርግር ተጀምሮ ነበር። ያ ጊዜ ዳርዳር ያለበት ጊዜ ነው እና ከስምንተኛ ክፍል በላይ ያሉ ተማሪዎች ያው በዚህ ከመንግስትን ከተቆጣጠረ ወታደራዊ ምንድን ነው ክፍል ወይም ክንፍ እንዲሁ ስም እዚህ መጥራት ስላልተመቸኝ ነው። በሌላኛው የፖለቲካ ክንፍ የነበሩ ወይም እዛ ውስጥ ጽሁፍ አነበቡ ተሰበሰቡ የሚባሉ ተማሪዎች በሙሉ ሲታፈሱና ዳይሬክተሩ ርዕሰ መምህሩ አለበት ተብሎ ሲታሰር የርዕሰ መምህሩ ቦታ ባዶ ሲሆን ይሄ የኔ ረዳት ማንድ ነው የኔ አስተማሪ እሱ ርዕሰ መምህሩ ነው ተሾመ። ምንድነው ይሄ እንደው እንደ ቀላል ማየው አይደለም። እኔንም ባለዳ እንዳልሆን አላለም በቃ ወለታውን እንትን ያልኩ እንዳልኖር እግዚአብሔር አምላክ እዳይን ከፈለ። ለሱም ደግሞ ደግነቱን ቆጠረለት እና በዛው አመት ውስጥ እሱን ሹመት አገኘ። እኔም በጥሩ እንትን ውጤት አለፍኩ። ወነ ቀን ላይ ተመልሼ እጄ ተቸራልኩ። አሁን ስድስት ያክፍልም አንተ እየከፈልክ ልታስተምረኝ አልችልም እና አትችልም ልክ አይደለም እና መንግስት ትምህርት ቤት ነጻ ትምህርት ቤት ጽፈሸኝኝ አልኩት። በጣም ይሄን ጊዜ ደግሞ ተደነቀ። በጣም እንዴት አስቤ እንዴት ቆጣ ማስገረመ በሊድ ፎቶ ተነስተና አለኝ። የሆነ ሁለት ብር ነው ምናምን ሰጠኝ። ይሄ ተነሳው የሆነ ቀን ላይ ፎቶውን እየመጣው በእጁ ነው የጻፈው። አንድ ገጽ ሙሉ የኔን ታሪክ ግጥም አድርጎ ጽፎ ለሚመለከተው ሁሉ ብሎ ጽፎ ፈርሞ ማህተም አድርጎ ሰጠኝ እና እዛ ምኖርበት አካባቢ
ቀረብ ያለ አንድ ትምህርት ቤት አለ የመንግስት ትምህርት ቤት ነው እዛ ሄጄ አመለከትኩ ተቀበሉኝ ገባው 6 ያክፍል ሚኒስትሪ 99.9 7 ያክፍል አንደኛ 8 ያክፍል በሚኒስትሪው 98.8 ግን የሚገርመው 8 ያክፍል ስገባ መጀመሪያው አካባቢ ላይ አሁን ጋር 8 ያክፍል ዘንድሮ ከዛ 9ኛ 10ኛ 11 ይያልኩ እየቆጠርኩ ልኖር ነው ለምን ማታ 9ኛ ክፍል አልገባም አልኩ ከራሴ ጋር ነው ቀጥ ብዬ ሄጄ አንድ ትምህርት ቤት አሁን ድሮ የደጃገረዶች አዳሪ ትምህርት ቤት ነበር በድሮ ስርዓት ዘመን በኋላ መንግስት ደርግ ወርሶ አብዮት ቅርስ ብሎ የሰየመው የጎተራ ጀርባ ላይ ያለ ትምህርት ቤት አለ እዛ ሄጄ መዝገቡኝ አልኩ 9ኛ ክፍል ልክ ያኔ 5ኛ ክፍል ስለ ሪፖርት ካርድ እንዳሉኝ አሁንም ጠየቁኝ ከ8 ወደ 9 ያለፍክበት ሲሉኝ እኔ ቀን እየተማርኩ ነው 8ኛ ክፍል ደ ብሎኝ መዘገበው ሰው በጣም ግራ ገብቶ እንደ አልጨረስክም 8ኛ ክፍል አይደለም እና ለምን 9ኛ ክፍል መግባት ፈለክ እኔ ቶሎ መጨረስ ነው የምፈልገው አልኩት ህገ ወጥ እኮ ነው አለኝ እኔ በቃ እኔ መማር ነው የምፈልገው ህገ ወጥ ነው የሚል ክፍል ካለ መጥቶ ይከልክለኝ እኔ መማር እፈልጋለሁ ምን ከፍለህ ነው የምትማረው ምን ቸገረኝ ብሎ 9ኛ ክፍል ቀን 8ኛ ክፍል የቀኑ 8ኛ ክፍል ደግሞ ከሰዓት በኋላ ነው የከሰዓት ፈረቃ ነኝ ጠዋት ላይ አንድ ጋራጅ ውስጥ የጉልበት ስራ ሰራለሁ የጉልበት ስራዬን ሰርቼ ወንሽ ነገር መሳቢጤ በልቼ ትምህርት ቤቴ ገብቼ 8ኛ ክፍል ተምሬ ማታ ወደ 9ኛ ክፍል ሸጋገራለሁ እንዴ ይያልኩ 8ኛ ክፍልን ነጥ ያው እንዳልኩ 98.8 ሚኒስትሪ ውጤት አግኝቼ 9ኛ ክፍል አልፌ 10ኛ ክፍል በምን ሰዓት ነበር የምታጠናው እንዴት ነበር የምታጠናው እንግዲህ እዛች ጋራጅ ውስጥ ሰራለህ ከሰዓት ትምህርት ቤት ትሆናለህ የማታ ትምህርት ደግሞ ትገባለህ እንግዲህ ሁለት ትምህርት ነው በአንድ ጊዜ የምትመራው እንዴት ነበር የምታረገው እንግዲህ ምናልባት በዚህ አጋጣሚ ብዙ ወላጆች ልጆቻቸውን እንዲመክሩ ብዙ ወጣቶች ደግሞ ራሳቸውን እንዲመክሩ ጠንክሮ መስራትን ተስፋ ያለ መቁረጥን እንዲማሩ በሌላ መልኩ ደግሞ ከቀድሞ መምህርህ አንድን ሰው ተስፋ የቆረጠ ወይም የሌለው ጥያቄ ችግር ውስጥ ያለ ነገር ግን ሰው ለመሆን ራሱን ለማግኘት የሚጥር ሐሳብ ያለው አንድን ልጅ አንድን ሰው አንድ ጠጠር መጣል የት ቦታ ላይ ያደርስ እንደሚችል ከመጋቢት አምራት አይደ ህይወት የምናየው ሀቅ ነው በርካታ ሰዎች ወንድም እህቶቻቸውን እንኳን መርዳት ይቸግራቸዋል ጎረቤቶቻቸውን ቤተክርስቲያን ውስጥ አባሎቻቸውን መርዳት ይቸግራቸዋል ብዙ ይያላቸው ብዙ ይቻሉ ምናልባትም ክፉ ሆነው ሳይሆን እንዲህ አይነት ምስክርነቶችን ካለ መስማት የተነሳ ሊሆን ይችላልና እንግዲህ አንድ ሰው ያንድ ሰው ሚና ለሀገር ለዓለማችን የሚጠቅም ሰው የሚተርፍ ሰው የበቃ ሰው ለማፍራት ምን ያህል አስተዋጽኦ እንዳለው ይያየን ነው ምንገኘውና ወጣቶቹ ተስፋ እንዳይቆርጡ እንደው እንዴት ነበር እነኚህ ነገሮች በአንድ ድንጋይ ሁለት ወፍ ሶስት ወፍ እንዴት ነው ሰው በአንድ ድንጋይ አንድ ወፍ መምታት ቸግሮታል እኛ ሀገር ላይና ምንድን ነበር እንዴት ነበር የምታደርገው ትልቁ ነገር ያንዳንዱ ሰው ከህይወቱ አላማ ጋር ወይም ከፐርፐዙ ጋር መገናኘት አንዱ መመከረው ነገር ይሄ ነው ምንድነው በዚህ ምድር ላይ እግዚአብሔር ሲፈጥረኝ ከዛ ባለፈ ደግሞ ጌታና ምኖ ዳግም የተወለደ አዲስ ፍጥረት የሆነ ደግሞ በዚህ በመድራዊ ህይወቱም በመንፈሳዊው ዓለም ምንድነው የህይወቴ አላማ ምንድነው እግዚአብሔር ምን ሊያደርገኝ ይፈልጋል ውስጥ የተቀመጠው ምንድነው ምን መሆን አለብኝ እኛ በየመድረኩ ወጣቶችን ቻሌንጅ ማረገው ከህይወታችሁ አላማ ጋር ከተፈጠራችሁለት አላማ ጋራ ተዋወቁ ነው መጀመሪያ የህይወታችሁ አላማ በምንም መልኩ ከረምቦላ ቤት ወይም ፑል ቤት መዋል አይደለም የህይወታችሁ አላማ መንገድ ጠርዝ ላይ ቆሞ አሁን ደግሞ ዘመና መጣሽ ይሄን ያፍተለተሉ ቀን ሙሉ መዋል በጣም የሚያሳዝነው የኢትዮጵያ ወጣት ህይወቱ እየተበላ ነው ዘመኑ እየተበላ ነው ወርቃማ ድሜ የሚማርበት
ሚፈላሰፍበት ሚፈጥርበት እና የነገ ህይወቱን ባስተማማኝ መሰረት ላይ የሚገነባበት ወርቃማ ዘመኑን ያስበላ ነው እና የኔ ማድረግ ማቀርብላችሁ ቻሌንጅ ፍጠሩ ከመንግስት አጠብቁ ከወላጅ አጠብቁ ወይም ከሌላ ረጂ አካል ከሆነ ቦታ ተአምር አጠብቁ ፍጠሩ የሆነ ነገር ፍጠሩ በቃ ይሄን ነገር ለምን እንዲህ አላረጋውም ይመጣላችኋል እና ይሄንን ካልኩ በኋላ ምንድነው በዛ ባጭር ጊዜ ውስጥ ምን ያህል ፎከስ ብታረግ ምን ያህል ብታጠና ለሚለው እኔ እንዲው ናቹራሊ ማለት ነው በተለይ በትምህርት ዓለም አነበርኩ ጊዜ እንደው መጽሐፎችን ቴክስትቡክ ይሁን የራሴን መጽሐፍ ማለት ደብተሮች ኖት ዶኑት ኖቶች ማጥናት ላይ አድርግ ብዙ እኔ አስተማሪ ሲያስተምር ሙሉ ፎከስ ይሄ ያልተከፋፈለ እንደው ቀደም ብያቸዋለሁ የሚጻፈው እዛ ላይ የሚጻፈው ነገር ሁሉ እኔ አንጎል ላይ እስከሚጻፍ አይነት ያህል ድረስ ፎከሴ በጣም ኃይለኛ ነው አንዱ እሱ ነው ሁለተኛ ባቅም ያነባለሁ ሶስተኛ የቤት ስራዎች ካሉኝ ሌሎች የሰጠው አሳይመንቶች ካሉ ለነገ ብያላሳድርም የለት ሁለት ባገኘሁት ቀዳዳ ዛፍ ስር ተቀምጬ ይሁን ድንጋይ ላይ ተቀምጬ ይሁን ምን ማድርበት አካባቢ ሄጄ በቃ ባለኝ ጊዜ ባለኝ ቀዳዳ ሁሉ አሳይመንቶቼን በጊዜ ሰራለሁ የቤት ስራዎቼን ሰራለሁ ሳልሰራ አላድርም ምናልባት ተርፎ የሚያድር እንኳን ቢኖር ሲነጋ ሰዓት ከመድረሱ በፊት ምክንያቱም ሌላ እኔ መሬት አላርስም ወይም ወታደረኝ አልዋጋም አሁን እኔ ተማሪ ነኝ ስለዚህ ተማሪነት ስራዬ ነው እና ዋናው እንትን ፎከስ ነው ምናልባት ሲኩላርቲ ነው እሺ እና 10ኛ ክፍል ከ8 ወደ 10ኛ ክፍል እንደማለት ነው ተዛወርኩ 10ኛ ክፍል እየተማርኩ አሁን 11 12 ከዛ በኋላ ኮሌጅ ዩኒቨርሲቲ እንደወደድ ካገኘው ይያልኩ አሁን ሰራ መቼ ነው ይነው ሰርቼ ራሴን መረዳ የሚል ሲመጣብኝ ደግሞ እንዲውስ ወያይ ስነጋገር ከሰዎች ጋር ተግባራት ትምህርት ቤት ከ11ኛ ክፍል ከ1 እስከ 10 እንደዚህ ለወጡ 10 ከ10 ወደ 11 ሲያልፉ ለሚወጡ ያው አወዳድሮ ያው 3 አመት ስልጠና ይሰጣል በዛ ዘመን አሁን ፕሮግራሙ ተቀይሮ እንደሆነ አላቀ እሱን ሰማው ሄድኩ ተግባራት ትምህርት ቤት ማስተዋቂያ ነበብኩ የፈተና ጊዜ የምዝገባ ተመዘገብኩ የፈተና ጊዜ በተከተረው የፈተና ጊዜ ሄድኩ ተፈተንኩ አለፍኩ 11ኛ ክፍልን እዛ ገባሁ ማለት ነው 11 12 እና 1 ተጨማሪ አመት እዛ ተመረቀ ያው ከተግባራት ነው የተመረኩት አዲስ አበባ ዩኒቨርሲቲ ተመዘገብኩ በማታ ግን አገልግሎቱ በጣም ክፍለ ሀገር ብዙ መዞርበት ምሮጥበት ጊዜ ነበር በጎን በኩልና ከሌላ ጊዜ ብዬ እንዳቋረጥ ከዛው ቀረሁ ማለት ነው አልቀጠልኩም ከዚህ ከተግባራት በኋላ ያው ስነ መለኮት ትምህርት ቤት ያው አሜሪካ ነገር ባለውበት ከተማ ሎካል ኮሌጅ ነው በጣም የገነነ ስም ያለው አይነት አይደለም ግን ያው የመጀመሪያ ዲግሪን በሱ በፓስተራል leadership ጨርሽ ያለው ከትምርት ጋር ያለኝ ጉዞ ይሄን ይመስላል ከመጋቢት አምራት ኃይሌ ጋር ጅግ የተወደደ ጊዜ ያሳለፈን ነው አሁን እንዳደመጣችሁት ከራስ በላይ ለመኖር የምንፈቅድበት ራሳችንን የምንፈታበት እንዲሆን ይህ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ያክብሮት ክብዣችን ነው። እግዚአብሔር አብ የሰው ልጅ ካለበት ምዕራፍ ፈቀቅ እንዲል አንድ ያ ልጁን ኢየሱስ ክርስቶስን ወደዚህ ምድር ከሰማይ ክብሩን ምቾቱን ትቶ ሰው ሆኖ ስጋ ለብሶ እንዲመጣ የፈቀደበትን የክርስቶስን ልደት ስናከብር እኛም አንድን ሰው ልፍ ለማድረግ የሆነ ነገር ለመጨመር የሌለ ታሪክ ለመፍጠር የእግዚአብሔር ደስታ ያለበትን ተግባር አብ ልጁን እንደሰጠን እኛም በመስጠት ምክንያት የሚመጡ ፍሬዎችን የምንጎናጸፍበትን ህይወት ለመፈለግ እንድንነሳሳ በዚህ አጋጣሚ ያክብሮት ግብዣችን ነው። ዙሪያችን ላይ ብዙ ሰዎች አሉ። ምድራችን ላይ፣ ከተማችን ላይ፣ ጎረቤቶቻችን፣ ቤተክርስቲያናችን፣ ቢሮአችን ላይ ብዙ ሰዎች አሉ። አይናችንን ከፍተን እግዚአብሔር አዳምን አይኑን ከፍቶ የጎደለውን አይቶ አንድ ልጁን እንደሰጠው እኛም አይናችንን ከፍተን የምናይበት
ጊዜ እንዲሆንልን ደግመን ይህንን መልእክታችን ወደ እናንተ እናደርሳለን። ፕሮግራማችን እንደቀጠለ ነው። አሁንም አብራችሁን ቆዩ። መጋቢ ታምራት እስኪ ስለ አገልግሎት ህይወት ደግሞ እናንሳ። እንዴ ጀመርከ አገልግሎት? እንግዲህ አዲስ አበባ ውስጥ በእንዲህ አይነት የህይወት ውጣ ውረድ ውስጥ ለመማር የለት ጉርስን ፍላጎትን ጥያቄ ለመመለስ ህይወትን ደግሞ ለመምራት ከዛ ባለፈ ደግሞ ቤተክርስቲያንን ለማነጽ ሉሳንን ለማነጽ ከየት ይጀምራል ያገልግሎት ታሪክህ? የመጀመሪያ አገልግሎትህስ? የመጀመሪያዎቹ ዝማሪዎችህስ እንዴት ተገኙ? እሱን ነገር እስቲ አጋራን። በጸሎትም ሰዓት ላይ በአምልኮ መካከል ላይ የተለያዩ የትምህርት ፕሮግራሞች አሉ። ዛ መካከል ያው መጽሐፍ ቅዱስ እና ጅጎረግቡራለሁ። ኖትቡክ ያለ እዛ ላይ ጽፋለሁ። በቀጭኑ ጽፋለሁ፣ በጥቃቅኑ ጽፋለሁ፣ በቦልድ ጽፋለሁ። በቃ እንደዚህ ነው እንግዲህ ላይፌ እና ህይወቴ። በቃ ይሄ መንፈሳዊ ምግብ በቃ ሚስት የምትሰበስብበት የረሃብ ጊዜ ነበርና በዚህ አጋጣሚ ግጥም ነገሮች እንደው ዝም ብሎ ሐሳብ ስድ ሆነ ብቻ ሳይሆን በግጥም መልክ ይመጣልኛልና ጽፋለሁ እሱንም። እና አንድ ቀን በቃ ሄድንግ ዊኬንድ ከፍቼ እዛ ብርሃን ቤተክርስቲያን ግቢ አንድ ጥግ ላይ ያነበብኩ እያለ አንድ ወንድም በሩን ድንገት ብርግድ አድርጎ ገፍቶ ሲል በጎን በኩል አየኝ። መጣ ተዋወቀኝ። ወንድምህን ትልቅ ወንድምህን አውቀዋለሁ አለኝ። በኋላ ያን እየተረጋገን እያለ የጻፍኳቸውን ነገሮች ያይ ነበር እና እንዴ ምንድን ነው እዚህ አንተ ግጥም ችሎታለህ እንዴ ምናምን አለኝ። አይ እኔ አላቅም፣ ግን አንዳንድ እንትን ሲመጡልኝ ጽፋለሁ ምናምን አልኩት። ዘማሪም እኮ በቃ መዘምር እኮ ትችላለህ፣ አሁን ዜማ አላቸው አለኝ። አይ እኔ ዜማ የለውም፣ ዜማ እኮ ወጥቶላቸው መዝሙር ሊሆኑ ይችላሉ ብሎ ወረቀቶቹን በእጁ ተቀብሎ አገላብጦ አያቸው። እና ቆም ነገር ያላቸው ናቸው ሆኖ አገኛቸው ማለት ነው። እና ከዛ ቁጭ ብሎ ጎኔ በቃ ማዋራት ጀመረ። አሁን እኛ ኳየር ቅርብ ጊዜ ነው ያቋቋም ነው፣ አሁንም ሰው እንፈልጋለን፣ መግባት ትችላለህ፣ ማገልገል ትችላለህ ምናምን፣ የኔ መሪውን አናግሬ ነግርሃለሁ፣ አንተ ጸልይበት ምናምን አለኝ። ከዛ ከሳምንት በላይ ቆየ አይመስለኝም፣ መጣና በቃ አስፈቅጃለሁ ኳየር ትገባለህ አለኝ። እሺ አልኩት። ከዛ የሆነ መጠይቅ ነበረ። መጋቢ አይባልም ያኔ ወንጌላዊ ነው፣ ግን ይሄ መጋቢ የረኝነት ስራ የሚሰራ አገልጋይ አባት እና የኳየሩ መሪ ባሉበት ጥያቄ ቀረበልኝ። አንዳንድ ጥያቄ ያው ፍርሃቴ ከመጽሐፍ ቅዱስ ጥቅስ እንዲህ ይጠይቁኝ ነበር፣ አልጠየቁኝም። እንዲሁ ብቻ በችግር ውስጥ ምናምን ማገልገል ትችላለህ ወይ ጀምረህ አታቆምም ወይ ምናምን የሚል የኮሚትመንት ጥያቄ ነው። እና ገባው ኳየር ውስጥ በዚህ ሁኔታ። እነዚያ ድግጥሞችን አምጣለኝ። ያ ልጅ ጎበዝ ነው ይሄ ማቀናበር። ራሱ አይጽፍም፣ ግን አንድ ነገር ስታስይዘው ሙዚቃ ተጫዋች ነው። ያኔ አኮርዲዮን የሚባል ሙዚቃ ግን በዚህም ሳይድ በቃ ማሰባሰብ፣ ዜማ ማውጣት እንደዚህ አይነት ተሰጥኦ ያለው ነው። እና ከነዚያ መዝሙሮች አንዳንዶቹ እየተቃኑ አዝማች ቁጥር እየተባለላቸው ዜማ እየወጣላቸው ያው ኳየሩ ነው፣ ለኳየር ነው የሚሰጠው። መዘመር ጀመርን እዛ ከጀመርኩኝ እዛ። ከዛ ኋላ ያው በመዝሙር ማምጣቱ ሂደት አንዳንድ የማመጣቸው መዝሙሮች ዜማቸው ለህብረት የማይሆን አይነት በጣም የግል ህይወቴን የሚናገሩ የሚገልጹ አይነት ሆነው ሲገኙ አይ ይሄ ስራሱ ቢዘምረው ይባላል። እና እኔ ለሶሎ የሚሆን ድምፅ እንዳለኝ እርግጠኛ አልነበርኩም፣ አላቅም ነበር። ተጀመረ በዛው። ከዛ እያለ እንግዲህ የሶሎ መዝሙሮች በርከት እያሉ መጡ በየቦታው። ያን ያው የምናልፍበት የመንግስት ስርዓትም ያው ቤተክርስቲያናትን ወደ ጓዳ የከተተ ከመሆኑ የተነሳ በአንድ በኩል ስደት ብንለውም በሌላ በኩል ግን ቤተክርስቲያናት የተባዙበት አንዱ ብዙ ሆኖ የወጣበት ጊዜ ነው። ያው ድብቅም ቢሆን እና ለሶሎ ዘማሪ ትልቅ እድል ነበር። ሁሉም ሰው እንደሱ ይጠይቃል። የምመልሰው የማስታውሰው ተቃንቶ ይሄ ከዛም ከዛም ያሉ ግጥሞች ተቃንተው መዝሙር ሆኖ ለኳየር የተሰጠ መዝሙር ኢየሱስ የኔ ጌታ የነፍሴ አምባ መከታ ጠብቀኝ እንዳልረታ የሚል
مزمور استاوسال مجمري مسلينيال غن لكواير يتسطى معناتنا بسولو دغمو مجمري مزمور ميمسلني ناندوم دين دين دي سولو زماري نو ندي تبالبت غيزي ماستاوسو جيتا هوي አካሄዴ ላንታ መጪ ነው ወይ የሚል የነሳሃና ራስን የመውቀስ አይነት መዝሙር ለኳየር ሳመጣ ነው ይሄን ራሱ ይዘምረው ተብዬ ለመጀመሪያ ጊዜ እኔ ብቻዬን መቆም አልችልም እናንተ ከኋላ ካልቆማችሁ ብዬ ኳየሩ እንዳለ ቆሞልኝ እኔ ከፊት ሆኜ እንትኔ እንዲህ የጠሚሶ የተንቀጠቀጠ ቆሜ ዘመርኩት የመጀመሪያ መዝሙር እሱ No. Geta hoy. Aka hidi lanta mechina hoy. Emi lainet. Stanza wana lasta wusa wongen. Yesus yene geta. Yenafsi amba meketa. የኔ ደስታ የኔ አለኝታ ተብከኝ እንዳልረታ የሚል ነበር ከዛ ጎላ ብሎ የወጣው ወይም ያወጣኝ ልበል ወንድም ጋሼ የሚለው ነው ወንድም ጋሼም ለሶሎ አልነበረም ሲወለድ ወንድም ጋሼ ለኳይራ መጣው ተጠና ተዘመረ በኳይር ሙሉ በሙሉ ሁለተኛም ይሁን ሶስተኛም ተዘመረ አት ሳም ፖይንት ግን ውይይት ነገር መጣ ይሄ መዝሙር የሱ ነው የሱ ነው የሱ ህይወት ነው እና እሱ ቢዘምረው ነው እኔ ደግሞ ብቻን እየወጣሁ መዘመር በደንብ አለመድኩ ፍራቶ አለኝና ለሁላችንም እኮ ይሆናል ላለው እና ከረረ ነገሩ በቃ ይሄ የሱ ህይወት ነው ታውሰን እንደምንዘምር ነው የሚሰማና እሱ ህይወት ነው ይዘምር የሚለው አሸነፈና ዘመርኩት ዛም ያው ሰው ሁሉም አፍሪካዊ ልጅ ያው እግዚአብሔርን አባቴ ይለዋል አባቴ እግዚአብሔርን እናቴ ነው አባቴ ያው ያደግንበት ድህነቱን ጉስቁልናው ምንም ስላለ እንደዛ አይነት ብሶት ውስጥ ነው ያደግነውና ሰው ገባ ይገባዋል በጣም ያንዳንዱ ሰው እስቲ ስለ ቤተሰብ ደግሞ ትንሽ እናንሳ መጋቢ ታምራት ቤት ውስጥ ምን አይነት ባል ነው ለልጆቹ ምን አይነት አባት ነው ልጆቹስ ምን አይነት ልጆች ናቸው እንዴ ትንሽ ብናነሳ ጥሩ ነው ምን አይነት ባል ነው ለሚለው ሚስት ብትጠየቅ ጥሩ ነበር ምናይት ባል እንደሆንኩኝ አምስት ነች ምታቆ ባለቤቴ ማለት ነው ምናይት አባት ለሚለውም ልጆቹ ቢጠየቁ ያ በደንብ መናገር ይችሉ ነበር እንግዲህ ምን አይነት ነኝ ልበል አራት ልጆች አሉን ሶስት ወንዶች አንዲት ሴት የመጀመሪያ ወንድና ሴቷ አግብተዋል በትዳር ነው ያሉት ከሴቷ ልጃችን አንድ የልጅ ልጅ እግዚአብሔር ሰጥቶን ወደልክ ደስታ ውስጥ ነው ያለነው ከወንዶ ልጃችን እንጠብቃለን ዋለኞቹ ሁለት ወንዶች መንታዎች ናቸው አሁን ወደ 27ኛ አመታቸው ነው አላገቡም ሶስቱም ወንዶች በአይቲ ነው የተመረቁት በኢንፎርሜሽን ቴክኖሎጂ ነው የተመረቁት ሴቷ በፋርምዲ ነው ጨረሰችው ማለት ነው ፋርማሲ ዶክተር ነች ባለቤቷም የልብ ስፔሻሊስት ነው ሐኪም ነው እና ሙሉ ቤተሰቡ ያው በ ሜዲካል ሳይንስ ነው የተማሩት ማለት ነው የተባረኩ ልጆች ናቸው መናገር ሁሉም ወላጅ ቢጠየቅ ስለ ልጁ ያው ጥሩ ልጆች አሉኝ ማለት ያው ያለ ነው መናገር ከምችለው በላይ ነው በሁለት በሶስት ምንድነው በሶስት ጎን አንዱ ያው
አይምሯቸው በጣም ትልቅ አይምሮ ያላቸው ናቸው። በሄዱበት የትምህርት ፊልድም ሆነ አሁን በስራ ዓለም በጣም ቀደም ስለ ፐርፐዛንስ እየ ነበር ስለ ህይወት ዓላማ ከህይወት ዓላማቸው ጋር የተገናኙ ማለት ይችላልው እና ስራቸውን በጣም ይወዱታል። የስራ አካባቢያቸውን የስራ ለቆቻቸውን ባደረቦቻቸውን ጋር ያላቸው አድናቆት ምስጋና እና ክብሮት በጣም የተለየ ነው። ተወደዱ ናቸው የስራ አካባቢያቸው። ያው በትምህርትም በኩል እንዳልኩት ልጆች ስለሆኑ ይከተላሉ ወደፊት አሁን በዛ ደረጃ ነው ያሉት። ባለው ጊዜ የማይቋረጥ እያንዳንዱ ምሽት እሁድ ቅዳሜ ሰኞ ሳይባል 7 ቀን በሳምንት የማይቋረጥ የቤተሰብ አምልኮ በቤታችን ነበረን። በዛ ነው ተቆጥቆተው ያደጉት። ልጆቹም ራሳቸው ነፍስ ያቆ ጀምሮ እየተኮላተፉ መዝሙር ይዘምራሉ ጥቅስ ያነባሉ። እኔም እንዳንድ በተራ ገብቼ በሚወጣልኝ ፕሮግራም መሰረት ቃል አካፍላለሁ መዝሙር ዘምራለሁ። ባለቤቴም እንደዛው ቤቱን በቤት ውስጥ ያለ ለሰራም የመጣ በዘምድናም ቤታችን በጣም ብዙ ሰው ነበር እዚህ ያለን። ያ ሁሉ ቤተሰብ ተራወጥቶለት ቃል ያነባል ፕሮግራም ይመራል መዝሙር ይዘምራል ጸሎት ይጸልያል። እንዲያውም ለየት የሚያደርገው የኛ ቤተሰብ ፕሮግራም መባና ስርዓት ይሰበሰባል ከቤተሰቡ ማለት ነው። ምንድናችሁ ቤተክርስቲያን ነው የት ነው የምትወስዱት ገንዘቡን የሚል ጥያቄ ሊነሳ ይችላል። ቤተክርስቲያን በምንድነው የቤተክርስቲያን ቴዎሎጂ እናሟላለን ማለት ቤተክርስቲያን የሚያደርጋትን ቴዎሎጂካል ትርጉሙን እናሟላለን። ግን እንደ ቤተክርስቲያን አይደለም የተደራጀ ነው ቤተክርስቲያን አለን እና የቤት ውስጥ ቤተክርስቲያን ልንለው እንችላለን። የምንሰበስብ የነበረው መባና ስርዓት ገጠር ትውልድ ቦታ ላይ የተከልናት ቤተክርስቲያን ዛሬ ኦልሞስት ወደ 40 ዓመት ሆነ እየተጋሽ ነው። ያው በቃለ ህይወት ቤተክርስቲያን ስር ነው ያለችው። ካፈራቻቸው ሌሎች አጥቢያ ቤተክርስቲያን ልጆቿ ጋራ አሁን ልዩ ክፍለ ማህበር የሚል ስም ተሰጥቷት ከዋናው ቢሮ ጋራ በቀጥታ እንደምትገናኛ ቃለው ካለው ከአካባቢው ሁኔታ የተነሳ እንደዛ አይነት አደረጃጀት እድል አግኝታለች እቺ ቤተክርስቲያን። እና የወለደቻቸው አጥቢያዎች አሉ እና ለዚያ ሁሉ ምክንያትና መነሻ የሆነች በአባቴ ደጃፍ ላይ መጀመሪያ በኋላ ደግሞ መሬት አግኝተን ወጥተን በሰራነው ቦታ የነበረችውን ቤተክርስቲያን አገልግሎት የሚያግዝ ገንዘብ ነው ያገንዘብ የነበረው። እንግዲህ ወደሚቀጥለው ጥያቄ ልሂድና በጌታችን በመድኃኒታችን በኢየሱስ ክርስቶስ የልደት በዓል በቀደመው ጊዜ በሀገራችን ኮንፈረንስ ማድረግ የተለመደ ነው። አጥቢያዎች ኮንፈረንሶቻቸውን የሚያደርጉት በብዛት በገና በፋሲካ እንደዚህ አይነት በዓላት ጊዜ አስተካከው ያደርጉ ነበር። እኛም ልጆች ሆነን እንገለገል ነበርና ይህንን የክርስቶስን የልደት በዓል ስታስብ ከወንጌል አንጻር ከኢትዮጵያ ካለፉት ክርስቲያኖች ከአገልግሎት አንጻር ምን ይመጣልሃል? በዚህ ደግሞ አሳዛኝና አስደሳኝ ገጠመኞችስ አሉ ሆይ? ለወነኝን በዚህ በዓል ብናነሳ ጥሩ ነው ብዬ ነው። እንዶ የተለየ አሳዛኝም አስደሳችም የሚባል የተለየ ትዝታ ከዚህ ከበዓሉ ጋር በተያዘ ያጋጠመኝ አሰች የለም። ይሄ በዓል መጽሐፍ ቅዱሳዊ ነው ወይ ትክክል ነው ወይ ታሪካዊ ነው ወይ የሚሉ ጥያቄዎች አንድም ሲነሱ አይቻላቅም። ሰው ቀኑ ሲመጣ በደስታ ማክበሩን ብቻ ነው። የጌታ ልደት ጊዜ የጌታ ልደት የሚመለከቱ ታሪኮችን ከመጽሐፍ ቅዱስ በመግቢያችን ላይ አንተም እንደተቀስከው ከኢሳይያስ ምዕራፍ 7 ከምዕራፍ 9 ከብሉይ ኪዳን ማለት ነው። አዲስ ኪዳን ደግሞ ያው ማቴዎስና ሉቃስ ናቸው የልደቱን ታሪክ የዘገቡት። በተለይ ሉቃስ ደግሞ ሰፋ አድርጎ አጉልቶ ጽፎታል። ከነዚያ ክፍሎች እየተነበቡ ያው ስብከት ይቀርባል። ለጌታ ልደት የሚናገሩ መዝሙሮች ይዘመራሉ፣ ጸሎት ይደረጋል። እንደ ሁኔታው ስጦታ መለዋወጥ ግብዣም ያው እንደየቤቱና እንደየአቅሙ አለ። በዚህ ሁኔታ ሞቅ ደመቅ ብሎ በዓሉ ሲከበር ነው ማቀው። ያለኝ መልእክት ካስፈለገ አንደኛ አመት ተጠብቆ የሚነሳ መሆን የለበትም። የጌታችን ልደት ወይ መወለድ እለት በየለቱ መሆን አለበት።
እኛ በሱ መወለድ አለብን እኛ በሱ በእኛ መወለድ አለበት ማርጀት የለበትም አመት ተጠብቆ የሚታሰም መሆን የለበትም በየቀኑ የጌታ ልደት ሴሌብሬት ማድረግ አለብን ስለዚህ ጌታ ተወልዶ የዚህን ዓለም ታሪክ ባይቀይር የኛም ታሪክ አይቀየርም ነበርና የጌታ ልደት በህይወታችን ትልቁን ቦታ ያዘ ለናስበው ለአንረሳው የሚገባን ትልግን አመታዊ መሆን የለበትም እሱ ጋር ያለኝ ሁልጊዜ ቅሬታ አመት ተጠብቆ ብቻ የሚነሳ ትንሳኤውም እኮ እንደዛው ነው ልክ በቃ አመት ተጠብቆ የህማማት ሳምንት አለ ከዛ እንደማንኛውም የዓለም ሰው ስለምንበላው ዶሮ ስለዳቦ ስለምኑ ነው የሚታሰበው መዝሙር ጊታር ሚንቀሳቀሱ ሙዚቃ መሳሪያዎችን ይዘን አደባባይ ቦታ ሰው የሚሰበሰብበት ቦታ እርግጥ የበዓል ቀን ነው ብዙ ሰው በቤቱ ሊያሳልፍ ይችላል ግን ወደ ጎዳና ምንወጣበት ለመስከረነት እና ያ ቀን የምግብ ቀን የተነፋፈቀ ቤተሰብ አብሮ የሚውልበት ብቻ ተደርጎ መታሰቡ ያሳዝናል እና ያጠባዋል በጣም እና የምስክርነት ቀን ድሆች የሚታሰቡበት ቀን በአንድና በሁለት ቀን ያለ ጥሪቱን ሁሉ እዛ ላይ አፍስሶ በልቶ ጠጥቶ የሚለያይበት መሆን የለበትም ድሆች ይታሰቡ ወንጌል ይሰበክበት ለጌታ ክብር ይዘመርበት ኦፍ ኮርስ ቤተሰብ ተራርቆ የሚኖር ካለ ተገናኝቶ አብሮ ይደሰት ግን ዋና ዓላማው የተወለደው ኢየሱስ ላይ ክብሯን ተመልካቾቻችን ከመጋቢት አምራት ኃይሌ ጋር እንደተመለከታችሁት እጅግ አስተማሪ ተቃሚ ጊዜ ያሳለፈን ስካሁን ድረስ መጥተናል ጥቂት ጥያቄዎች ይቀሩኛል ቆይታችሁን አሁንም ከኛ ጋር አድርጉ እንግዲህ ፓስተር በጣም ከመናነሳቸው ጥያቄዎች በጣም ብዙ ነገር እየተማረን ነው ብዙ ወላጆች በዚህ የቴሌቪዥን ስክሪን በዚህ በአለም ምክንያት ቤታቸው ሆነው የሚከታተሉን የቤቱስ ቤተክርስቲያናቸውን ሕያው ቢያደርጉ ትልቁ የወላጅነት የአባትነት ግዴታ ወይም ኃላፊነት ትልቅ ዘር ምንዘራበት እሱ መሆኑን እንግዲህ ከናንተ ቤት ይሄንን እየተማርን ነው እዚያው ውስጥ ነው በቀለም ትምህርት በስነ ምግባር በህይወት በአገልግሎት ለራሳቸው ለቤተሰብ ለቤተክርስቲያን ለሀገር የሚጠቅሙ ዜጋ ሆነው እንዲወጡ የሚቀርጹበት ትልቁ ተቋም ቤተሰብ እንደሆነ ይሄንን ነው ያየነው እንግዲህ አንተ በአገልግሎት በጣም የተጠመድከነህ ግን ሰባቱን ቀን ካለው ሰባቱንም ቀን የሚለው ነገር በጣም ብዙዎቻችን ልንወስደው የሚገባን ነገር ነው ብዙ ወላጆች ልብስ ይገዛሉ ምግብ ይገዛሉ መጽሐፍ ለትምህርት ቤት ይከፍላሉ ግን መንፈሳዊ ምግብ መንፈሳዊ ህይወት መንፈሳዊ አቅምና አቋም ላይ የመስራት እድላቸውን ያባክኑታል ብዙዎችና እኔን ጨምሮ ብዙዎቻችን ብዙ ክፍተት አለብን ምን ባትን ምን ሮጥነንና በዚህ የበዓል ፕሮግራም ቁጭ ብለን የምንከታተል እንግዲህ ከመጋቢት አምራት ቤተሰብ ምንማረው ይሄ ነው ትምህርት ቤት ለመምህራን ደሞዝ እስከ መክፈል ቤተክርስቲያን መትከል ብቻ ሳይሆን ያቺ ቤተክርስቲያን ያደገች እንድትቀጥል ቤቱስ ደሞ ህይወታቸው እንዲሰራ ቤተሰቡ በነገር ሁሉ ማደግ እንዲችል ህይወትን በአላማ በራእይ መምራት እንዲችል የመዝራት የመኮትኮት የመጸለይ የማድነቅ የማበረታታት እድላቸውን ተጠቅመዋል እንግዲህ እርጅናቸውን ያዘር ያመጣው ውጤት እንደሚያለመልመው በተግባር ያየን ነው ምንገኘው እንግዲህ ወደ መጨረሻው ጥያቄ ይሄርኩ ነው ምንገኘው የመጨረሻው ማንሳት የምፈልገው ነገር ኑሮ በውጭ ሀገር ምን ይመስላል ውጭስ ሀገር ላሉ ክርስቲያኖች በመላው ዓለም ለተበተኑ በዚህ አጋጣሚ ምናልባት ምን መምከር ትፈልጋለህ የሚል ነገር ላንሳ ከሱ ጋር ተያይዞ ወደ አገር ቤት በተደጋጋሚ መምጣት እግር ማብዛት ጀምራችኋልና ከባለቤትህ ጋር ያያያናችሁ ነው ድሮ በክፍለ ሀገር በወጣትነት ዘመን ትታችሁት ይሄዳችሁትና ከ20 አመት በላይ የቆያችሁበትን አገልግሎት አገር ቤት ተመልሶ ገጠር መንደር ቀበሌ ሳይቀር ይሄዳችሁ ያገለገላችሁ ነው ምንድነው ያስጨከናችሁ ዲኤንኤ ስለ ዲኤንኤም የሰማሁት ነገር አለ ዲኤንኤ ምንድነው ያለ ሸክም ለሀገር ለቤተክርስቲያን ይሄንንም አብሮ ማንሳት ብቻል ኑሮ በውጭ ሀገር ምን ይመስላል እንዴት ነው ለሚለው እንግዲህ
በእኛ ባለንበት አካባቢ ያው በጣም ጥሩ ሀገር ነው ትልቅ ሀገር ነው ሰላማዊ ሀገር ነው ሰው ተከባብሮ ህግም ስርዓትም ተከብሮ የሚኖርበት ሀገር ነው ነው መንግስቱም አስተዳደሩም ሁሉም በምድር ላይ እንደው ችግር እንከን የሌለበት ባይኖርም ያው ተረጋግቶ በህጋዊ ምርጫ በህዝብ ድምጽ ያው መንግስት ይቋቋማል እና አንድ ሰውን አንድን ፓርቲ ወይም አንድን ግለሰብ አንድን ድርጅት ከመረጠ ከተመረጠና ቦታ ከያዘ ተቃውሞም ቢኖረው ባይደግፈው ምንም ባይል ሰው በሰላም ይገዛል ይኖራል አንዱ ትልቅ ሀገራችን መማር ያለበት ህዝባችን ይሄ ነው ያለው መከባበር ያለው ስርዓትና ዲሲፕሊን ያስቀናል እኛ ጋር ምንድነው ያልን እንደሆነ ከነስማችን የፕሮቴስት ማለት እንቢተኝነት ማለት አለ ያን ስም ይዘን መወለዳችን ነው መሰለኝ በጣም ብዙ ፕሮቴስት ነው ያለው ብዙ ቫዮሌሽን ብዙ የህግ ጥሰት ብዙ አለመከባበር አሁን ደግሞ ይሄ ሶሻል ሚዲያ ፕላትፎርም መጣ እንትን ያረገልን ሁሉም እናፈስበት አመቺ ጊዜ መጥቶለታል ሰው ይፈልገውና ይሄ ሁሉ ነው ምን ይሻላል እንግዲህ አንድ ሰው አንድ ነው አንድ ሰው ምን ማድረግ ይችላል እግዚአብሔር ራሱ እኔ ስራ ብሎ ካልተነሳ በስተቀር ምን ያረጋል ግን ደግሞ የሚጠይቀን ምን ይችላል ማድረግ እና ጀመርኩ ያው በዚህ በደቀ መስሙርነት በህይወት ለወጥ በባህሪ ግንባታ በክርስቲያናዊ ዲሲፕሊን ላይ ጸሎቱ ሳይንስ ስብከቱ ቃሉ ሙላቱ ሳይንስ ድርጅት ውቅር ምን ማዋቀሩ ላይ ሳይጎልብን ግን ዲሲፕሊን ክርስቲያናዊ ዲሲፕሊን የህይወት ለውጥ የባህሪ ግንባታ ላይ ግን ምንም ይሰራ ስራ አይታየም ቀላልም መስሎ አይታየም ግን እግዚአብሔር ሆይ እርዳኝ ብዬ ይሄንን ዲኤንኤ ያልከውን ዲኤንኤ የሶስት ቃሎች ምህጻረ ቃል ነው ዲ ሚለው የሚወክለው ዲሳይፕል ወይም ዲሳይፕልሺፕ ነው ኤን ደግሞ ኔትወርክ ወይም ዩኒቲ ህብረት ኤ ደግሞ አድቫንስ ማድረግ መንግስቱን ማስፋት እና የመጀመሪያ ፊደሎች ሲወሰዱ ዲኤንኤ የሚል ስም ይሰጣሉ እንግዲህ አላማው ወይም ኦብጀክቲቭ ምንድነው ማዕከላዊው ነገር ዲሳይፕልሺፕ ዲሲፕሊን ላይ ተተኩሮ የሚሰራ ስራ እንዲጀመር የቆመበት ይቁም ካልቻል የሆነ ቦታ ሄዶ ይቁም ግን እንጀምር ግድ የላችሁም በጣም ቫስት ነው ውቅያኖስ ነው በማንኪያ ቢጨለፍ አያልቅም ግን እንጀምር አንድ ቦታ የሚል ያው ኢንሲስት ለማድረግ መሪዎችን አገልጋዮችን አብያተ ክርስቲያናትን ለማበረታታትም ለመተጋገዝም የተቋቋመ ማለት የተጀመረ አገልግሎት ነው አገልግሎቱ ያው በዚህ አገልግሎት ስም ማለት ነው ዲኤንኤ ኦፍ ዘ ኪንግደም ሚኒስትሪስ በሚል በአሜሪካን ሀገር ካሊፎርኒያ ስቴት ተመዝግቧል ሳውዝ አፍሪካ ብዙ ስለሚሄድ ብዙ ህዝባችን እዛ እየፈሰሰ ስላለ እዛ ባሉት መሪዎች አገልጋዮች ጥያቄ እዛም በመንግስት አስመዝግበናል እዚህ ኢትዮጵያ አስመዝግበናል እዚህ ሶስት ቦታ ተመዝግቧል ማለት ነው እንደ ቦርድ ሆነው የተዋቀሩ ወንድሞች አሉ ያው ምክርም ድጋፍም የሎጂስቲክም የሐሳብም የጸሎትም ድጋፍም የሚሰጡ ቲሞች አሉን በሶስቱም ቦታ ገና ብዙ ይቀራዋል አብሮ ከኔ ጋራ የሚሰራ በማስተማር በምን ራዩን ሼር የሚያደርግ ሸክሙን የሚካፈል ገና ማፍራት ማስነሳት ብዙ ይጠይቃል አሁን በግል ማርቲኔው ነኝ የምሮጣው ከዚህ በዙሪያ ካለው ቲም ሌላ በመድረክ ላይ የምወጣው እኔ ነኝ ማለት ነው ሐሳቡን ለማስረጽ ነው አሁን ጥረቱ በቃ አሁን ያልኩት በአለም አቀፍ ደረጃ የክርስትና መልክ በፍጹም ይሄንን የሚመስል እንዳልሆነ መከፋፈላችንም እንደ ጥጥ መባዘት ልበለው ወይም እንደ አሜባ መፍላት ልበለው የሚገርም አይነት ምንም ማዕከላዊነት የሚባል ነገር የሌለበት ሁሉም ለራሱ ጌታ ለራሱ እንትን የሆነበት ለራሱ የስበት ማዕከል የሆነበት ወይም አድርጎ የሚያስብበት በቤተ እምነቶች መካከል ኢቭን ወርዶ በአንድ ቤተ እምነት ስለ ያሉ አጥቢያዎች መካከል እንኳን ፉክክር ይበዛበት አንድ ከተማ ውስጥ ያለ ፓስተር አገልጋይ አንድ በሌላው ላይ ምን አይነት አሁን መዘርዘር የሚያስቸግር የሚያሳዝኑ ነገሮች ያሉበት ዘመን ስለሆነ እንመለስ ነው ወደ ወንጌሉ እንመለስ ወደ እግዚአብሔር ፍርሃት እንመለስ ወደ አንድነት እንመለስ ወደ መተሳሰብ ወደ መከባበር ወደ መደማመጥ እንመለስ በዛት ይሄ በተለያየ ስም እየተቆነጣጠን መውጣታችንን እግዚአብሔር ከላይ ፈገግ የሚያሰኘው እንዳልሆነ ሁሉም ግን ቤቱ ሲገባ እኔ ነኝ ያለሁልህ ነው የሚለው ለእግዚአብሔር ግን እንዳልሆነ
يمن يقبل كلهم سو እንዳል ሆነ እግዚአብሔር ያዘነ እንደሆነ ይሄ መከፋፈላችን ነው ዛታችን ይሄ መካሰሱ ፍርድ ቤትን ቆማለን አናፍርም የመባ ያስራት ገንዘብ የህንጻ ግጂ ተብሎ የተጠራቀመ ገንዘብ ለጠበቃ እየተሰጠ ሁለት ሆኖ ተከፍሎ የሚከራከርበት አከባቢ አለ ተነግሮ የሚያልቅ አይደለም እና እንመለስ ምን ሆነናል ምን ነክቶናል የእውነተኛይቱን ቤተክርስቲያን መልክ እንያዝ ያንን እንሁን ከስብሰባ ባሻገር ስብሰባ እኮ እድርም ይሰበሰባል ባገር ልጅነት እኮ ስብሰባ ብዙ አይነት አለው ከዛ የተለየ የሚያድርገንኛ የክርስቶስን መልክ የቀደመችውን ቤተክርስቲያን መልክ ቀደመው የምለት አባቶቻችንን መልክ ያንን ለመምሰልም ያን ስራ ለመስራትም ዓላማ ባደረገ መመናን ለመሪዎቻቸው ለአገልጋዮቻቸው እየታዘዙ ግጭቶች አለመግባባቶች ሲኖሩ በንግግር በፍቅር በአክብሮት በእግዚአብሔር ቃል የሚመለሱበት የሚስተካከሉበት የነሳ የመመለስ እና ከአገልግሎቱ ጋር አብሮ ለመቆም የሚፈልግ ዌብሳይት አለን DNA Kingdom Ministries .org ወይም .org በትሉ መጠነኛ የሆነ ስራ አዛጋ ታገኛላችሁ በጣም ብዙ ማደግ ያለበት ዌብሳይት ነው አድራሻችንን ታገኛላችሁ ትንሽና ጽሁፎች እየሞከረን ነው አንድ በተለይ እግዚአብሔር መንግስት አገልግሎት የሚል ይሄን DNA ለማብራራት discipleshipን ክርስቲያናዊ ዲሲፕሊንን ወደ ብርሃን ለማውጣት አንዳንድ ሂንቶች የሚሰጥ መጽሐፍ ነው ካገኛችሁት የእግዚአብሔር መንግስት አገልግሎት DNA የሚል መጽሐፍ አለ እሱን ፈልጋችሁ ማግኘት ትችላላችሁ ወደፊት የግንኙነት መስመሮችን በደንብ እንከፍታለን ማቴሪያሎች ቶሎ መመናን በያላችሁበት እንድታገኙ ጥረት እናደርጋለን ከአገልግሎቱ ጋራ በአካልም በሐሳብም በጸሎትም መቆም ለሚፈልግ ሁሉ በማናቸውም የመገናኛ መንገድ ያናግረን አብረን እንቆማለን ትልቅ ፕሮጀክት ትልቅ ስራ ነው በጣም አመርቂ ነው በጣም ፍሬው ደስ ይላል በጣም የሰዎች መመለስ በነሳ እርቆች በየቦታው በከተሞች ሲደረጉ ተከፋፍሎ ይቆሙ ቡድኖች ህብረቶች ቤተክርስቲያናት እንደገና ወደ አንድነት በሰላም አብሮ ወደ መስራት ሲመጡ ማየት ፍሬውን ወደው ማየት ሁሉ ስላለ በጣም ደስ ይላል እግዚአብሔር ይረዳን ነው እግዚአብሔር አምላክ ክብሩን ይውሰድ እንግዲህ ክብሩን ተመልካቾቻችን በጣም መልካም ጊዜ ያሳለፈን ነው አሁን የሰማችሁት DNA በጣም ወሳኝ ነገር ነው እግዚአብሔር አብ ክርስቶስን ወደዚህ ምድር የላከው አንደኛው ወደ ዓለም ሁሉ ሄደን ወንጌልን እንድንሰብክ ሁለተኛው ደግሞ ያመኑትን በማስተማር ደቀመዝሙር እንድናደርግ ነው እነኚህ ሁለት ክንፎች አብረው መሄድ አለባቸው አብራችሁን ቆሙ በሐሳብ በጸሎት ከጎናችን በተለያየ ነገር እንድትሆኑ ጋብዛችኋለን ነው እንግዲህ የሰማችሁት የመጨረሻው ጥያቄ የሚሆነው ለአገልጋዮች ለኢትዮጵያ ክርስቲያኖች ይህንን የክርስቶስ ኢየሱስን የልደት በዓል ምክንያት በማድረግ ማስተላለፍ የምትፈልገው መልእክት ካለ እሱን እናንሳና እንጨርስ አመሰግናለሁ ስለነበረን መልካም ጊዜ በጣም ስልታዊም ጥበብም የሞላባቸው ጥያቄዎችና ጠይቅ ዘይቤ ነው የተከተልከው ይህን እግዚአብሔር ጥበብ ስለሰጠ ስላንተም እግዚአብሔርን አመሰግናለሁ ስለ አድማጮች ስለ ተመልካቾችም ስለሰጠን መልካም ጊዜ የጌታችንን ልደት አስመልክቶ መጀመሪያው እንኳን አደረሳችሁ በቅድሚያ የጌታ ልደት ትንሳኤም ሆነ ስቅለቱ በአመት አንድ ጊዜ መታሰባቸው ያንሳል እንጂ ነገሩ ትክክል ነው ግን ያንሳል በተረፈ ይሄንን በዓል ለማክበር እንደ ግለሰብ እንደ ቤተሰብ እንደ ማህበረሰብ እንደ ቤተክርስቲያንና እንደ አብያተ ክርስቲያናት በአጠቃላይም እንደ ወንጌላውያን አማኞች እንደ ኢትዮጵያውያን በመላው ዓለም እንኳን አደረሳችሁ ሁላችሁንም እግዚአብሔር አምላክ መልካም የሰላም የበረከት ያመት ባል ጊዜና አመት ያድርግልን እግዚአብሔር እናንተንም ይባርክ አመሰግናለሁ ክብራትና ክብራን የህይወት ቲቪ የባል ፕሮግራም ተከታታዮች ከመጋቢ ታምራት ኃይሌ ጋር የነበረን መሰናዶ እዚህ ጋር የሚያበቃ ይሆናል እንግዲህ ቅድም መግቢያ ላይ እንዳነበብኩት ጌታ ኢየሱስ ክርስቶስ በከብቶች በረት ውስጥ ነው የተወለደው የከብቶች በረት ደግሞ የቤተሰብ የኢኮኖሚ መሰረት ወይም ዋልታ ወይም የሥራ ቦታ በዚያ ዘመን እንደነበረ ማየት እንችላለን የኢየሱስ መወለድ የተበሰረላቸውና ኢየሱስን መጥተው ያዩት ስጦታ የሚያቀርቡለት እጣን ከርቤ ያቀርቡ እረኞች ነበሩ እረኞች ደግሞ የሥራ ሰዎች ነበሩ ጌታ ኢየሱስ ከሰማይ ወደ ምድር ይዞት የመጣውን አጀንዳ የመረጣቸው የጠራቸው የላካቸው
ሐዋርያቱ የሥራ ሰዎች ከሥራ ስፍራ ጌታ ኢየሱስ የጠራቸው ሰዎች ነበሩ። ሐዋርያው ጳውሎስን ጨምሮ በአዲስ ኪዳን በወንጌል ታሪክ በቤተ ክርስቲያን ታሪክ ውስጥ ጉልህ አሻራ አበርክቶ የነበራቸው ጌታ ኢየሱስ ከሰማይ ወደ ምድር የመጣበትን አጀንዳ አካል አልብሰው ያለፉ አብዛኞቹ ትጉሃን የሥራ ሰዎች ነበሩ። በዚህ የኢየሱስ መወለድ እግዚአብሔርን መልክ እግዚአብሔርን ምሳሌ ትጋትን ሰራተኛነትን የምናነሳበትና እቺን ምስኪን ሀገር ካለችበት የደህነት ቁልቁለት የምናወጣበት እግዚአብሔርን መንግስ ሥራ ለመስራት ቤተክርስቲያን ለመትከል ሚስዮናውያንን ወደ ተለያዩ ሀገሮች ለመላክ የሚበቃ አቅምና አቋም ያለን ወደ ምን ሆነበት ራሳችንን እንድናነሳሳ ወደዚህ እንድንመጣ የፕሮግራሙ አዘጋጅ የኔ የመጋቢ ዮሴፍ በቀለ መልእክት ነው። ፕሮግራማችንን እዚህ ላይ ፈጽመናል። ከህይወት ቴሌቪዥን ይባል መሰናዶች ጋር ቆይታችሁን አድርጉ። መልካም ቆይታ።